የሰው ልጅ በህይወት ሩጫ በኑሮ መንገድ የማይደርስበት ጥግ የማይረግጠው መስመር አይኖርም። የህይወት ጥያቄን ከሰገባዋ ለመመለስ በሚደረገው የሰርክ ሩጫም መዳረሻ ለማግኘት የሰው ልጅ ከሚጠቀምባቸው የመጓጓዣ መንገዶች አንዱም የአየር ትራንስፖርት ተጠቃሽ ነው። ታዲያ የአየር ትራንስፖርት ዘዋሪዎቹ አብራሪዎች በለተለት እንቅስቃሴያቸው ምትክ የለሽ የሰው ልጅ ህይወትን በሰላም የማድረስ ግዙፍ ኃላፊነትን በጫንቃቸው የመሸከማቸውን ያህል ደህንነቱ የተጠበቀ የበረራ አገልግሎት ለመስጠት የአየር ትራፊክ ተቆጣጣሪ ባለሙያዎች የአየር ትራንስፖርት የጀርባ አጥንት ናቸው። ማክሰር ኢንዲያ 6548 ጉድ አፍተርኑን አይደንቲፋይድ የሚያርፉት በዚች በተወሰነ 60 ኖቲካል ማይል ውስጥ አመቻችቶ ያለምንም መንከን ግጭት ሳይፈጠር መቀራረብ ሳይኖር ደህንነቱ ተጠብቆ እንዲያርፍ የሚያደርጉበት ተክለኛ የሥራው ቦታ ይሄ አየር ትራፊክ ቁጥጥር እንግዲህ ለአንድ አውሮፕላን ከመሬት ተነስተው አውሮፕላኑ ሞተሩን ለማስነሳት የአየር ትራፊክ ተቆጣጣሪውን አስፈቀደ ነው። ምክንያቱም አየሩ ላይ ያለውን የሚያቀው የአየር ትራፊክ ተቆጣጣሪ ስለሆነ እሱ ከመሬት ሲነሳ የራሱን አውሮፕላን አስነስቶ ሄዶ አየር ላይ ነዳጅ እንዳያቃጥል ኢኮኖሚካሊ ሆነ አገልግሎት ድጋሚ አንዱ ካንዱ ጋርም እንዳይነካካ ሴፍ ሆነ አገልግሎት እንዲያገኝ የሚያደርግ ክፍል ነው። አየር ትራፊኮችን አየር ላይም ይሁን መሬት ላይ ያሉትን እንዳይጋጩ በሚያስፈልጋቸው የዲስታንስ መጠንና የታይም መጠን ሴፓሬት በማድረግ ትራፊኮች እንዳይጋጩ ማድረግ ነው አንደኛው አላማው ማለት ነው። ሁለተኛው ነገር ደግሞ መሬት ላይም ከመጡ በኋላ ወይም ደግሞ እዚህ ጋር ኦብስታክሎች ይኖራሉ ከተራራ ጋር እንዳይጋጩ እሱንም መከላከል ማለት ነው። የአቪዬሽን ኢንዱስትሪው የጀርባ አጥንት የሆኑት የአየር ትራፊክ ተቆጣጣሪዎች ደህንነቱ የተጠበቀ የበረራ አገልግሎት ከመስጠት ባሻገር የሀገርን የአየር ክልል መጠበቅ ብሎ መቆጣጠር ያለም ግዙፍና ድርብ ኃላፊነትን ጭምር ይወጣሉ። ይሄ ቤት ሀገር ነው። እዚህ ውስጥ የሚሰራ እያንዳንዱ አንከን ኢንተርናሽናል ተጽዕኖ ነው ያላት፣ ዓለም አቀፍ ተጽዕኖ ነው ያላት። እንደ ሀገር ደግሞ በምንም ሁኔታ ሀገራችን በምንም አይነት እንከን ውስጥ በዚህ የስራ ዘርፍ እንድትገኝ አንፈልግም፣ አንፈቅድም እኛ። ምክንያቱም ያለችና አንድ ሀገር ነች፣ እሷን ነው ለማገልገል እዚህ የመጣ ነው። የወረቀት ስራ ቢሆን የሌሎች ሁኔታዎች ቢሆን በወረቀት ላይ ተሳስቼ ከሆነ ቀድጄ ጥዬ ሌላውን አስተካክዬ የምጽፍበት ሁኔታ ወር ማስተካከልበት ሁኔታ ይኖራል። እዚህ ጋር ግን አንድና አንድ ነው። ቀልብን መግዛት እንደ ግዴታ ነው መወሰድ ያለበት። ምክንያቱም የምትሰሪያት እያንዳንዷ ነገር ኮስት የምታደርገውን ነገር ነው እዚህ ጋር የምናስበው ስንመጣ። የአየር ትራፊክ ተቆጣጣሪ እንግዲህ መጀመሪያ ሲጀምር ሀገሩ ላይም ድንበር ጠባቂም ነው። በኢትዮጵያ አየር ክልል ላይ የሚገቡትን አውሮፕላኖች ያለ ፈቃድ የገቡትን አስፈቅዶ የገቡትንም ደግሞ በሰዓት ያለውን መረጃውን ተቀብሎ ለሚመለከታቸው አካሎት ማለት ለአየር ኃይልም የሚያሳውቅ ለውጭ ጉዳይ ሚኒስቴርም ማወቅ ያለባቸውን የሚያሳውቅ ለሴኩሪቲው የሚያሳውቅ ሚስጥራቶችንም ይዞ በአንድ ሀገር በዜጋው ብቻ መሰራት ያለበትም ስራ ነው። መተካ የለሽ ህይወት እንዲሁም የሀገርን ገጽታ በመዳፋቸው ያዙት የአየር ትራፊክ ተቆጣጣሪ ባለሙያዎች ለእነርሱ አስተውሎት የምክንያታዊነት አክሊል ናት። ለዚህም ትኩረት ቀልብን መግዛት የሚሉ ብሂሎች ከእያንዳንዱ እርምጃዎቻቸው እኩል አብሯቸው ይጓዛሉ። አየሩ ለኛ መንገድ አለ፣ ጎዳናዎች አሉ፣ የተሰየሙ አውሮፕላኑ የሚሄድባቸው መስመሮች። አዲስ አበባ ጋር ሲመጣ አዲስ አበባ ላይ የተተከለ ፋሲሊቲ አለ። አውሮፕላኑ ፒክ አድርጎት ለምሳሌ 360 ዲግሪ አለ አይደል? በእያንዳንዱ ዲግሪ ላይ የኢትዮጵያ ሲቪል አቪዬሽን ኤርስፔስ የሚቆጣጠረው አካል ዲዛይን ያደረጋቸው መስመሮች አሉ።
በዚህ ዲግሪ ላይ ይሄ ነው ሲያሚው በዚህ ዲግሪ ላይ ይሄ ነው ሲያሚው አንዱ መስመር ካንዱ መስመር እንዳይገናኝ ያድርጎ ይወጣሉ እያንዳንዳቸው በስፒድ እና ባላቸው አቅም ስለሚለያዩ በዚህ ሰዓት ይሄ ይሆናል እያንዳንዱ ቦታ ላይ እያንዳንዱ ፖይንት ላይ አውሮፕላኖች መካከል ሊኖር የሚችለው ሚኒመሙ የጊዜ ግምት 10 ደቂቃ መሆን አለበት በመጀመሪያውና በተከታዩ አውሮፕላን መካከል የሚኖር 10 ደቂቃ ወይንም ከዛ ቢበልጥ አይከፋም ያንን ቀድሞ ነው የሚሰጠው አውሮፕላኑ ተነስተው ከዚህ ገና ብድግ ሲል ኤሪያ ኮንትሮል አሲስታንቶቹ እና አሲስታንቶቹ ለሚከተለው ጎረቤት ሀገር ለሞቃዲሾ የሚሆን ለካርቱም የሚሆን ለጅቡቲ እነዚህ ነግራለን በአራቱ ማቅጣጫ የሚወጡት ይሄ የሚደረገው ለምንድነው እነዛም ከነሱ ጋር ወደኛ ወይንም በእኛ ክልል ላይ አልፎ የሚሄድ ሌላ በረራ ካለ የሚገመትበት እዛ ጋር የሚገመትበትን ሰዓት ኮመን ፖይንት አለ የያዘውን የበረራ ከፍታ ይናገራሉ ያ ምን ለማድረግ ይመቸናል ከዚህ ጋር እንደተነሳ በእኛ ቁጥጥር ስር ያለ ከዛኛው ከሚመጣው ጋር ምንም አይነት ኮንፍሊክት እንዳይኖር ነገሮችን የማመቻቸት ስራ እንድንሰራ ይረዳናል ባቢሽ ኢንዱስትሪ ዘርፍ ሀገራት በመካከላቸው የሚኖረው የመረጃ ልውውጥ አስተዋጽኦ የገዘፈ ነው በተለያዩ የዓለማችን ክፍሎች የሚገኙ የአየር ትራፊክ ተቆጣጣሪ ባለሙያዎችም እርስ በርስ የሚኖራቸው የመረጃ ልውውጥ ደህንነቱ የተጠበቀ በረራ ለማድረግ ቁልፍ ሚናን ይጫወታል እኛ ከናይሮቢ ጋር ኮሙኒኬሽን ሎስ ብናደርግ ዳይሬክት ስልኮች አሉን ስታንድ ባይ ነው ዳይሬክት ስልኮች አሉን ከዚህ ከሆቴል ነውጭ እንደገና ሞባይል ቴሌፎን እንጠቀማለን አይዘር አውሮፕላኖቹ ቀድሞ ኢንፎርሜሽን ይደራጃሉ ቪሎስ ኮሙኒኬሽን ይባላሉ እና በተቻለው እንትን ከዛ ሰፓሬሽኑን ሰፋ ይደረግና ቀድሞ ኮንታክት የሚያደርጉበት ሁኔታ እንዲፈጠር ሁሉም ነገር በአንድ ጊዜ ጭልም ስለማይል ማለት ነው ላስትሊ ግን ለምሳሌኛ ከናይሮቢ ጋር ኮሙኒኬሽን ቢቋረጥ ለሞቃዲሾ እንደውልና እንደዚህ ነው ሮዲዮ ኮሙኒኬሽን ሎስት ነው ከእናንተ ጋር ካለው ግን እንደዚህ እንዳለ አድቫይስ አድርጉና ለኛ ንገሩ ይሄ ምንድነው ባይላተራል አግሪመንታችን ስላለን አንዲት ስህተት የሚፈጠረው አደጋ በገንዘብም በንብረትም ይሄ ነው የሚባል አይደለም የገንዘቡና የሰው ህይወቱን ብቻ ሳይሆን አንድ ሰው አንድ አደጋ ሲደርስ ዜና ስንሰማ እንኳን ምን ያህል ነው የሚሰማን አሳዛኝ ነገሮችን አንቺ ባለሽበት አንቺ ስራ ላይ ሆነሽ ከተፈጠረ እኛ ራሳችን ጤናማ እንሆናለን ብለን አናስብም ለምክንያቱም ጭንቀት አለው በጣም አንዲት ስህተት እንኳን ብንሳሳት አሁን ለእረፍት ያረፈ ሰው እንትረስቼ ነበር ብሎ ይመጣል አስረክቦ ወደ ቤቱ ሄደውላ ይቅድሙ እንደዚህ ምን ሆነ አይለቅም በሰላም ጨርሰን ተገላግለን ወጣንም እንደለው ለራሱ እንደነት ነገር አለ።